ቪዲዮ ነው ወይስ ካሜራ ነው? አይ ካሜራ ነው። እንትን ተዘጋጁ። ሳቁ። ፈገግ በሉ እሺ። ሳቁ እሺ። ፈገግ እስቲ። ፈገግ ፈገግ ዋን። እስቲ ሳቁ። ከርከር ጠጋ አይደለም። እሺ ተኛሽ እኮ አትሰብኝ። ተኛለሽ ነቀበይ። እሺ ሶስት አንስቻለሁ። እሺ ተሰቆለ ወደ ዛፍ እንደዚህ ሄዶ ታለት ወራጅ አረረጅ በላት ወራጅ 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 ከስለሽ ወራጅ ማን ያርሞ አባ ወራጅ ታቶ ወራጅ ወራጅ ተቀበላት። ጠጋ በይ ጠጋ በይ እና ፎቶ ወረቀቱ ጠጋ ብለሽ ስጫት። አንቺ ዝፈኝላት እሷ ተጨፈር። በቃ አንቺ ዝፈኝና እሷ ትጨፍራለች።